እስከመቼ? የልቤ ማረፊያ የመኖር ምክንያቴ፣ ለእኔ ብርታቴ ነሽ ቃልሽ መድኃኒቴ። ያጨዋታ ለዛሽ ጠረንሽ ውብ ገጽሽ፣ መተኪያ የለውም አንቺ ልዩ ሴት ነሽ። ሳላገኘሽ ስቀር ውስጤ ይረበሻል፣ ባዘን እየተጓዘ አንቺን ይፈልጋል። ነይልኝ ባክሽ ወይም እኔ ልምጣ፣ አንቺን የኔን ናፍቆት ከአይኔ ስር አልጣ። ልይሽ እፎይ ልበል ቀናት ሳይጎድልብን፣ ሺህ ዓመታት ይለፉ እኔና አንቺ ሆነን። አንቺ ነሽ ድምቀቴ ውበት ለሕይወቴ፣ አይተሽ ምትረጅኝ ሲደክመኝ ብርታቴ። ሁልጊዜም በስስት የሚያቅፉሽ ክንዶቼ፣ አይተው የማይጠግቡሽ ሁለቱም አይኖቼ። እንዲህ የሚራቡሽ ውዴ እስከ መቼ?